ሰላም ሰላም የኔ ቤተሰቦች ትርስት ነኝ። በድጋሚ ተመልሼ መጥቻለሁ። ዛሬ የጥርስ ህክምና ነበረኝና እንዳጋጣሚ 4 ጥርስ ማስወለቅና 1 ጥርስ ማስሞላት ነበረብኝ። ዶክተሩ ዴንቲስቱ ማለት ነው 4 ጥርስ በአንድ ጊዜ እና ማውለቅና 1 ጥርስ መሙላት አልችልም ማለት ምንድን ነው? በቀኝ በኩል ያሉትን ከሰራሁ ዛሬ የሚቀጥለው ጊዜ ደግሞ በግራ ያሉትን ነው መስራት ያለብኝ፣ ወይ ደግሞ በግራ ያሉትን ዛሬ ከሰራሁ በቀኝ ያሉትን በሌላ ቀን መስራት አለብኝ በሚል ተስማምተን የአንድ ሳይድ ብቻ አሰርቼ መጥቻለሁ። ዛሬ ማደንዘዣው ስቲል አለ። ትኩስ ነገር መብላት አልችልም፣ መጠጣት አልችልም። ለ24 ሰዓት መግመጥመጥ፣ ጥርስ መፋቅ ምናምን የሚባሉ ነገሮች የሉም ማለት ነው እና ዛሬ እሱን አድርጌ መጥቻለሁኝ። ጥሩ ኤክስፒሪየንስ ነው። ከዚህም በፊት ያው ሰርጀሪ ታደርጊያለሽ ተብሎ ተነግሮኝ ሰርጀሪ አፌ ውስጥ እንዴት ሰርጀሪ ይሰራል እና በፍጹም አላደርግም ብዬ ነበረ። ግን ፔኑ በጣም እየጎለበተ ሲመጣ ግዴታ ሆኖ ዛሬ ተሰርቻለሁ ማለት ነው እና ይህንን ላሳውቃችሁ ነው የመጣሁት። ቤተሰቦቼ፣ ደጋፊዎቼ፣ አበረታቲዎቼ ይቅርታ እንግዲህ ጥርስ ስለወለቀ መንተባተብ ሊኖር ይችላል እና አመሰግናለሁኝ ሰፖርት ስለምታደርጉኝ። በሚቀጥለው ጊዜ እስክንገናኝ ድረስ ሼር፣ ላይክ፣ ኮሜንት እያደረጋችሁ እንግዲህ ለሌሎች ማስተላለፉን እንዳትረሱ። መልካም ጊዜ።